ሰላም ጤና ይስጥልኝ ውድ የአበሻ ኤክስፓት ቤተሰቦች እንደምናላችሁ ከሰዓቱ መረጃዎች ጋር አብራችሁን ቆዩ ዛሬ ሁለት መረጃዎች ይዤላችሁ ቀርቤያለሁ የመጀመሪያው ከሁለት ሰዓት በፊት በኤምሬትስ የዜና ወኪል Emirates News Agency ድረገጽ ላይ የተባበሩት አረብ ኤምሬት ለኢትዮጵያ የኮቪድ-19ን ወረርሽኝ ለመዋጋት ለምታደርገው ጥረት የሚውል እርዳታ መላኳን ዘግቧል ይህ የእርዳታ ጫኝ አውሮፕላን በውስጡ 33 ሜትሪክ ቶን የሚመዝን የተለያዩ የህክምና መሳሪያዎችና ቁሳቁሶችን የያዘ ሲሆን በኢትዮጵያ ውስጥ ላሉ 33000 ለሚሆኑ የጤና ባለሙያዎች ይሆናል ተብሏል ይህ የእርዳታ አውሮፕላን ካጓጓዘው 33 ሜትሪክ ቶን ውስጥ 15 ሜትሪክ ቶን የሚሆነው ከተባበሩት አረብ ኤምሬት መንግስት ለኢትዮጵያ የተለገሰ ሲሆን 3 ሜትሪክ ቶን የሚመዝነው ደግሞ የተባበሩት አረብ ኤምሬት ለአፍሪካ ህብረት የለገሰችው መሆኑንና የተቀረው የዓለም የጤና ድርጅት WHO ለኢትዮጵያና ለሌሎች የአፍሪካ ሀገራት የኮሮና ቫይረስ ወረርሽኝን ለመዋጋት የሚያደርጉትን ጥረት ለማገዝ የተሰጠ ድጋፍ መሆኑ ተዘግቧል። በኢትዮጵያ የተባበሩት አረብ ኤምሬት አምባሳደር የሆኑት አምባሳደር መሐመድ ሳሊም አልራሺድ ከዓለም የጤና ድርጅት ጋር ባለን አጋርነት ይህን የኮቪድ-19 ለመዋጋት አስፈላጊ ግብዓቶችን ለኢትዮጵያ በማድረሳችን ኩራት ይሰማናል ብለዋል። አልራሺድ አክለውም የሀገራቸው መንግስት ለኢትዮጵያ የሰጠው እርዳታ የህክምና ባለሙያዎች ስራቸውን በተገቢው ጥንቃቄ ለማከናወን ይረዳቸዋል ብለዋል። አምባሳደሩ የተባበሩት አረብ ኤምሬት መንግስት ኢትዮጵያና ሌሎች ሀገራት ኮቪድ-19ን ለመዋጋት የሚያደርጉትን ጥረት ከጎናቸው እንደሚቆሙ የገለጹ ሲሆን የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም እና የዓለም ጤና ድርጅት የኢመርጀንሲ ኦፕሬሽን ዳይሬክተር የሆኑት ሪክ ብሬናን ለዩኤኢ የበጎ አድራጎት ስራ አድናቆታቸውን ገልጸዋል። ሁለተኛው መረጃዬ ዛሬ በተባበሩት አረብ ኤምሬት 172 ሰዎች ከኮሮና ቫይረስ ሙሉ በሙሉ ማገገማቸውና ይህም ደግሞ በአጠቃላይ ያገገሙትን ሰዎች ቁጥር 852 ያደረሰው መሆኑ የተባበሩት አረብ ኤምሬት የጤና ሚኒስቴር በዕለታዊ መግለጫው አስታውቋል። ሚኒስቴሩ በዛሬው ሪፖርት እንደገለጸው 3 ሰዎች በቫይረሱ ምክንያት ህይወታቸው ማለፉንና ይህም በአጠቃላይ በዚህ ቫይረስ በተባበሩት አረብ ኤምሬት የሞቱትን ሰዎች ቁጥር 25 እንዳደረሰው ተገልጿል። ዓለም አቀፍ ጥናቶች እንደሚያሳዩት ከሆነ እስካሁን ድረስ ራስን ከቫይረሱ ለመከላከል ዋነኛው መፍትሄ ከቤት አለመውጣት ብሎም መንግስትና የጤና ጥበቃ ሚኒስትሮች የሚያወጧቸውን መመሪያዎች መተግበር መሆኑን እያስታወስን በሀገራችን ኢትዮጵያ የዛሬው ውሎ ምን እንደሚመስል በመቀጠል ገልጻለሁ። ዛሬ ቀን ላይ የኢትዮጵያ ጤና ሚኒስቴር ባወጣው መግለጫ መሰረት 3 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን ይህም በአጠቃላይ በሀገሪቷ ያሉት በቫይረሱ የተያዙ ሰዎች ቁጥር 74 አድርሶታል። 4 ሰዎች ከበሽታው ሙሉ በሙሉ ማገገማቸው በሪፖርቱ የተገለጸ ሲሆን በአጠቃላይ እስከዛሬ ድረስ 14 ሰዎች ሙሉ ለሙሉ አገግመዋል። ይህ በሽታ በኢትዮጵያ ከተገኘ ጊዜ ጀምሮ የሶስት ሰዎች ህይወት ማለፉን የጤና ጥበቃ ሚኒስቴር ሪፖርት ይገልጻል። ይህ መረጃ በተጠናቀረበት ሰዓት በዓለማችን ላይ ከ1,870,000 በላይ ሰዎች በኮሮና ቫይረስ የተያዙ ሲሆን ከነዚህም ውስጥ ከ441,000 በላይ የሚሆኑት የዳኑ መሆናቸውንና እስከዛሬ ይህ ቫይረስ ከ116,000 በላይ ሰዎችን ህይወት ቀጥፏል። ውድ የአበሻ ኤክስፓት ቤተሰቦች ራሳችሁን ጠብቁ። ቤት እንሁን አስፈላጊ ሆኖ ከወጣን ርቀታችንን ጠብቀን የጤና ባለሙያዎች የሚያወጡትን መመሪያዎች በንቃት እንድንከታተል ለማስታወስ እንወዳለን። አብራችሁን ስለቆያችሁን እናመሰግናለን። ይህን መረጃ ሼር በማድረግ እንዲሁም ዩቲዩብ ቻናላችንን ሰብስክራይብ በማድረግ ተመሳሳይ ወቅታዊና ትክክለኛ መረጃዎችን እንድታገኙ ለማስታወስ እንወዳለን።